ለጋይስ ሚኒስትሪ ከብዙ በጥቂቱ እንደዚህ ካልን እስኪ ከዚህ ቀደም ከጋይስ ሚኒስትሪ ጋር ሲያገለግሉ ይነበሩ ሲገለገሉ ይነበሩና አብራውን ከጎናችን ከነበሩ ወጣቶች አንደበት ደግሞ ትንሽ ስለጋይስ ሚኒስትሪ ሰምተን እንመለስ አብራችሁን ቆዩ ሰላም እንዴት ናችሁ ጽናት ወንደሰን እባላለሁ ከጋይስ ወጣቶች ሚኒስትሪ ከመስራታው ጀምሮ ከነበሩ ወጣቶች ውስጥ አንዷ ነኝ ጋይስ ሊተቀላቀልኩት የ10ኛ ክፍል ትምህርቴን ያጠናቀቅኩኝ ባለሁበት ወቅት ነበር በዛን ጊዜ ኩዮቼ ከነበሩና ተላላቆቼ ከሆኑ ወጣቶች ጋር ሁድሁድ ሁሉ ጊዜ ከሰዓት በኋላ ህብረትና ዳርግ ነበር እሁድ በጣም ተወዳጅ ቀን ነበረች ለኛ በዛ ጊዜ ጠዋት በየአጥቢያ ቤተክርስቲያናችን ፕሮግራም ከተካፈልን በኋላ በጉጉት ነበር የምንገናኘው ህብረት ለማድረግ በብዙ መንገድ እኔ በጣም ተጠቅሚያለሁ ጋይስ ውስጥ ለማለት እችላለሁ ምናልባት ከተጠቀምኩባቸው ነገሮች መካከለ መጥቀስ በዛ አድሜ ከመንማራቸው ትምህርቶችና ስልጣናዎች መካከል የተለያዩ ስነ መለኮታዊ ሐሳቦችን ለምሳሌ እንደ መጽሐፍ ቅዱስን አፈታት ነገረ ክርስቶስ ያሉ መሰረታዊ የሆኑ ትምህርቶችን ያወቁበትና መሰረታዊ ያስኩበት ቦታ ነው ጋይስ በተጨማሪም ደግሞ የተለያዩ ክርስቲያናዊ ህይወት ላይ ያተኮሩ ትምህርቶችና ስልጣናዎችን እናገኝ ነበር በዚህም እጅግ በጣም ተጠቅሚያለሁ ምናልባትም ከጊዜ በኋላ ዩኒቨርሲቲ በገባሁባቸው ወቅቶች ትንሽ ከህብረት እየራኩና ደከም ባልኩበት ጊዜ ጋይስ ውስጥ ሆኜ ያስኳቸው ነገሮች በጣም እጅግ ጠቅመውኝ ነበር። ሌላው ደግሞ እኔ ጋይስን የማስተዋውስበት ነገር በህይወቴ ማከናውን ስለምፈልገውና ስለ ፕሮፌሽናል ሳስብ ነው። ጋይስ ለወጣቶች ያለው አንዱ አላማ ሁለንተናዊ እድገት ስለሆነ በዛ ጊዜ አካዳሚክ የሆኑ ድጋፎች ደረጉልን ነበር። ከኛ በእድሜ በለጥ ያሉና በትምህርት ደረጃቸውም የሚበልጡን ጓደኞቻችን ያስጠኑን ነበር ስለወደፊት እቅዳችንና መሆን ስለምንፈልገው ነገር ሜንቶር ያደርጉን ነበር በዚህ ምን በጣም ተጠቅሚያለሁ መማር የምፈልገውን እንዳውቅ ረድቶኛል በአሁን ሰዓት ደግሞ የምፈልገውን ነገር ተምሬ መንግስታዊ ያልሆኑ ተቋማት ውስጥ እየሰራሁኝና የማስተርስ ትምህርቴን እየተከታተልኩኝ ይገኛለሁ ጋይስ ውስጥ በሜንቶርሺፕ ካገለገሉኝ ታላላቆቼ ጋርም እስካሁን ድረስ ዘለቅ ያለ ግንኙነት አለኝ በቅርቡ ጋይስ 7ኛ አመቱን ሊያከብር እንደሆነ አውቃለሁ በዚህም በጣም ደስ ብሎኛል 7 አመት ሙሉ ወጣቶች ላይ በተለያየ መንገድ ማገልገልና ወጣቶችን ማብቃት ቀላል ነገር አይደለም ከኛ በኋላ ብዙ የጆይን ያደረጉ ጋይስን ጆይን ያደረጉ ወጣቶች እንዳሉና አገልግሎቱ በተለያየ ቦታዎች ተደራሽነቱ እየሰፋ እንደሆነ አይቻለሁኝ በቀጣይም እግዚአብሔር አገልግሎቱን እንዲረዳና ውስጥ ያሉ አገልጋዮችን እንዲባርክ እመኛለሁ በመጨረሻ ማስተላለፍ የምፈልገው መልእክት ሁላችንም እንደ ጋይስ ያሉ ተቋማትን በምንችለው መንገድ ሁሉ መደገፍ አለብን ወጣቶች ላይ መስራት ለሀገርም ለቤተክርስቲያንም ጠቃሚ ነው ብዬ አስባለሁ ወጣቶች የራሳቸው የሆነ ኒድ ስላላቸው እነሱ ላይ የሚያተኩሩ ተቋማት ያስፈልጉናል በዛ ያሉ ተቋማት ማለት ነው በየአጥቢያ ቤተክርስቲያናት ውስጥ ወጣቶች ላይ ያተኩሩ ፕሮግራሞች እንዳሉ ይታወቃል ግን ይሄ በጣም ጥሩ ሆኖ ሳለ ወጣቶችን የተመለከቱ ኢሹዎች በእነዚህ ፕሮግራሞች ብቻ አድሬስ መደረግ ይችላሉ ብዬ አላስብም በዚህ ምክንያት እንደጋዩ ሳይነት ጥናቶችን የሚያደርጉ በወጣቶች መካከል ውይይቶች እንዲኖሩ ድል የሚያመቻቹልን የምክክርና የጸሎት አገልግሎቶችን የሚሰጡ ትምህርትና ስልጣናዎችን የሚያዘጋጁ በአጠቃላይ ደግሞ የወጣቶች ሁለንተናዊ እድገት ላይ የሚሰሩ ተቋማት ያስፈልጉናል በዚህ አገልግሎት የተሳተፋችሁ ያላችሁና ጋይስን ሰፖርት እያደረጋችሁ ያላችሁ ሁሉ እግዚአብሔር ይባርካችሁ ለማለት ፈልጋለሁ ስሜ ከፍ ያለው ጎሳ ይባላል በደብረዘይት በነበረኝ ደግሞ የጋይስ ቆይታ
በፕሮግራሙ በማስተባበር አገልግሎቱ በማስተባበር ያገለግሉ ከነበሩት ወጣቶች መካከል አንዱ ሆኜ ነው። እግዚአብሔር በእኛ መካከል በጣም ድንቅ የሆኑ መልካም ነገሮችን ሲሰራ እንደነበር አስታውሳለሁ። በተለይ ደግሞ እንደገና ወደ ኋላ ከተመለሱ ባካደረጉ ወጣቶች ጋር በተያያዘ እግዚአብሔር በከተማችን ውስጥ በጣም ትልልቅ ነገሮችን ሲሰራ አስታውሳለሁ። ከሱስ ጋር እንደዚህ እናም ከተገናኙ ወጣቶች ጋር እግዚአብሔር መካከላችን ብዙዎችን ወደ ቤቱ ይጠራበት እንደገና ወደ ራሱ ይጠራበት ጊዜ እና አገልግሎት እንደነበር አስታውሳለሁ። እንደዚሁም ደግሞ ይሲባል በእኛም ደግሞ በጌታ ውስጥ በቤቱ ስላለን ወጣቶች ደግሞ በጣም ብዙ መበረታታት መቆም እንደገና መቀጠል ምክንያት እንደሆነ ያ ፕሮግራም አስታውሳለሁ። እና እግዚአብሔር በጣም በብዙ ይረዳ ነበር። ስፔሻሊ ፓስተር ፍጼ ሮብ ማታ እየመጣ ያገለግል የነበረበትን ጊዜ በጣም ነው ማስታውሰው። ምናልባት ከዚህ በኋላ በሚኖረ መንፈሳዊ ህይወት ውስጥም በጣም ትልቅ የሆነ ኢምፓክት እና ተጽዕኖ የፈጠረ ትምህርት ነበረ እና ለዚህም ደግሞ ፍጼን ቴንክ ዩ ማለት ፈልጋለሁ። እግዚአብሔር ይባርክ ማለት ፈልጋለሁ። እኔንም እንዲሁም ከኔ ጋር ደግሞ ሆኖ ስለተጠቀሙ ወጣቶችን ወክይ እግዚአብሔር ይባርክ ማለት ወዳሉ እጅግ ድንቅ ጊዜ ነፃ የመውጣት ጊዜ ነበር ያሳለፍነው። እኔ በጣም ደስተኛ ነበር በዛ ጊዜ ውስጥ። ቴንክ ዩ። እና በዚህ አጋጣሚ ፓስተር ፍጼን ቴንክ ዩ ማለት ፈልጋለሁ። እንደዚሁም አብሮኛ ሲያገለግሉ የነበሩ ወጣቶችን ቴንክ ዩ ማለት ፈልጋለሁ። እግዚአብሔር ይባርካችሁ። ሰላም፣ እንዴት ናችሁ የተወደዳችሁ እግዚአብሔር ቤተሰቦች? ኤልያስ ወንድሙ እባላለሁ። በኢቫንጀሊካል ቴሌቪዥን በጋዜጠኝነት በዝግጅቶች ላይ በፕሮግራሞች ላይ እሰራለሁ ማለት ነው። እኔ እንግዲህ ጋዮስ ሚኒስትሪ ጆይን ያደረኩት 2010 ክረምት አካባቢ ፓስተር ፍጹም ፈጥን ሎንግ የምትባል ቤተክርስቲያን ለማገልገል በመጣበት ወቅት እሱ ቃል ያቀርብ ነበር። እኔ እንዳጋጣሚ ግጥም አቀርብ ነበረ። እንግዲህ ግጥሜን ወደደውና ወይም ደግሞ ብቻ የሆነ ውስጤ ያለውን ነገር ተረዳ ብዬ የማስበው ለካምልኮ እንዳለቀ ስልኬን ተቀብሎ ጋዮስ ሚኒስትሪ ጆይን እንዳደርግ ጥሪ ያቀረበልኝ ማለት ነው። ሰዓት ጥሩ የሆነ የህይወት መንገድ ላይ አልነበርኩም። በጣም ተስፋ መቁረጥ፣ ጨለማ ውስጥ ነገን አሻግሮ ማየት ያልቻልኩበት በጣም ከባባድ ሁኔታ ውስጥ እንደነበርኩኝ ያስታውሳለሁ። እና እንግዲህ ያኔ ጋዮስ እንደ መማፀኛ ከተማ ለእኔ መጠለያ ሆና በዛ ስፍራ እግዚአብሔር የኔ ህይወት ስቃይ ሲሰራ አስታውሳለሁ። እና ፓስተር ፍጼ አስታውሳለሁ ዛሬ ነገይን አስቀድሞ አሻግሮ በማየት በጣም ብዙ እግዚአብሔርን ሀሳብ ሼር ያደረገኝ ነበር። እና ከዛ በኋላ በተከፈተልኝ በጋዮስ የቴሌቪዥን ፕሮግራም በተለይ ሻዳይ ላይ በሚተላለፈው የጋዮስ ፕሮግራም ላይ እንድሳተፍ ትልቅ እድል በር ተከፍቶልኝ ነበረ። እግዚአብሔር ረድቶኝም በዛ አገልግያለሁ። እንዲሁም ደግሞ በስነ ጽሁፍም እግዚአብሔር በከፈተልኝ በር ፓስተር ፍጼ ስር ሆኜ እግዚአብሔር እርቱኝ ውስጥ የተቀመጠው ጸጋ እንዲገለጥ ምክንያት ሆኗል ማለት ነው። እና ጋዮስ ሚኒስትሪ ለእኔ እግዚአብሔር ትልቅ እኔን የሰራበት የለወጠበት የቀየረበት ስፍራ እኔ ነው ማለት እችላለሁ። እና እንግዲህ ላለፉት አይ ቲንክ 3 ዓመታት ወይም 4 ዓመታት በጋዮስ ሚኒስትሪ ውስጥ አቅፌ ነበረ።
እግዚአብሔር ረድቶኝ ዛሬ ደግሞ በረፒም ሮጌ ቤተክርስቲያን ውስጥ በመሪነት ወይም በሽምግልና እንዳገለግል እኔን አስቀድሞ የሰራበት ያሰለጠነበት ህይወቴን የቀየረበት ያዘጋጀበት ስፍራ ጋዮስ እንደነበረ ወይም እንደሆነ ለመናገር እወዳለሁ ማለት ነው። ከዚህ በኋላ እንደ ጌታ ፍቃድ ቢሆን ብዬ የማስበው እንደኔ አይነት ብዙ ውስጣቸው ታለንት ሊሆን ይችላል፣ ተሰጥኦም ሊሆን ይችላል፣ ወይም እግዚአብሔር ውስጣቸው ያስቀመጠውን ነገር መግለጥ የሚፈልጉ ሰዎች ትልቅ አቅማቸውን የጸጋ ስጦታቸውን የሚገቡበት ደግሞ በሁኔታዎች በጨለማ ተከበው ነጋቸውን አሻግረው ማየት ያልቻሉ ወገኖቼ ደግሞ ነጋቸውን አሻግረው የሚያዩበት የሚሰሩበት የሚሰለጥኑበት ቦታ እንደሆነ ለመናገር ወዳለሁ። ስለዚህ ተደራሽነቱ አሁንም በሀገር ውስጥ በተለይ ክልሎች ላይ ከአዲስ አበባ ውጪ ባሉ አካባቢዎች ላይ ጋዮስ ሚኒስትሪ አሁንም እንዲሰፋ ምኞቴን መግለጽ ወዳለሁ። እንዲሁም ደግሞ ከሀገር ውጪ አፍሪካ ሀገር ላይ የተለያዩ ሀገሮች ላይ አሁንም ጋዮስ ሚኒስትሪ ከዚህ በላይ ለብዙ ወጣቶች እጁ እንዲዘረጋ መልእክቴን ለማስተላለፍ እፈልጋለሁ። እግዚአብሔር ይህንን እድል ስለሰጠኝ ጋዮስ ሚኒስትሪ እንዲሁም ደግሞ ፓስተር ፍጼ እንዲሁም ደግሞ ጋዮስ ሚኒስትሪ የነበሩ ወዳጆቼ ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። አመሰግናለሁ። ሰላም እንዴት ናችሁ? ሚዲያ ጎሳ ይባላለሁኝ። በጋዮስ ሚኒስትሪ ውስጥ ብዙ ከተጠቀሙ ከተገለገሉ ከተማሩ ሰዎች መካከል አንዷ ነኝ። አሁን ስራ ላይ ነው የምገኘው። የማገለግለው ኮልፌ ቃለስ ቤተክርስቲያን በዝማሬ አገልግሎት ነው። የዛሬ 6 ዓመት አካባቢ ነው ጋዮስን ጆይን ያደረኩት። የመጀመሪያ አካባቢ ካሉ ሰዎች መካከል አንዷ ነኝ። ለተከታታይ 3 ዓመት ቁጭ ብዬ የተማርኩበት፣ የተመገብኩበት፣ የተሰራሁበት እና እግዚአብሔርን ድምጽ የሰማሁበት ቦታ ነው። በጣም በብዙ ተጠቅሜያለሁ። ብዙ የህይወቴን መሰረቶች ያገኘሁበት፣ የማምነውን ያወቅሁበት ቦታ ነው። ከምንም በላይ ደግሞ ቪዥኔን ክሊርሊ ያገኘሁበት፣ የምኖርበትን ፐርፐስ ክሊርሊ ያገኘሁበት ቦታ ነው። በጣም ብዙ ወንድሞች፣ በጣም ብዙ እህቶች፣ በጣም ደግሞ ሰፖርት የሚያደርጉ ሰዎች ያገኙበት ቦታ ነው። በሁሉም ዘርፍ ከምንም በላይ ደግሞ ጋዮስ ውስጥ ባላንስ ያደረገ ነገር አለ። በመንፈሳዊም አት ሴም ታይም ደግሞ በዛኛውም ሳይድ ኢኳሊ እንድናድግ የሚያደርገን ቲም ነበረ እና በትምህርትም ቢሆን ሰፖርት በጣም እንደረግ ነበረ። አይ ሪሜምበር ከዛውም ደግሞ ሳይድ ባይ ሳይድ ደግሞ በመንፈሳዊ ህይወታችን እንድንበረታ በጣም ብዙ ትምህርቶችን እንማር ነበረ። ከትምህርቶቹም በላይ ደግሞ ህይወታቸውን የሚያካፍሉ ሰዎች በዙሪያችን ነበሩ እና በሁሉም አቅጣጫ ብዙ የተጠቀምኩበት ስፍራ ነው። አሁን እንደዚህ ብዙ ሴንተሮችን ሳይ በጣም እግዚአብሔርን እባርካለሁ። ከዚህም በላይ ደግሞ እንደሚጨምር እንደሚሰፋ በጣም እርግጠኛ ነኝ። ምኞቴን ፍላጎቴን በየሁሉም መንደር በእያንዳንዱ ቅያስ እግዚአብሔር እንደዚህ አይነት ለወጣቶች ጥላ የሚሆንን ቦታ እንዲሰጠን ቁጭ የምንልበት የምንማርበት ምሳሌ የሚሆኑንን ሰዎች የምናገኝበትን ቦታ እግዚአብሔር እንዲያበዛልን በጣም እመኛለሁ። እግዚአብሔር ጋዮስን ይባርክ። በጋዮስ የሚያገለግሉትን ሁሉ እግዚአብሔር እንዲባርክ፣ ይህንን ቪዥን ከዚህ በላይ እንዲያሰፋው፣ እኔ እንደተጠቀምኩት ደግሞ ሁሉም ወጣቶች እንዲጠቀሙ፣ በሀገር ያሉ ከሀገር ውጭ ያሉ ሁሉም ወጣቶች በዚህ እድል ውስጥ ተሳታፊ እንዲሆኑ በጣም አድርጌ እመኛለሁኝ። አመሰግናለሁ።
ካሳሁን አማን ባላለሁኝ በሚዛን ቴፒ ዩኒቨርሲቲ የሶሻል ወርክ መምህር ነኝ። እኔ በጋዮስ ሚኒስትሪ እንዳለፈ ሰው ጥቂት ስለ ጋዮስ ሚኒስትሪ ማለት ተፈልጋለሁ። በመጀመሪያ ጋዮስ ሚኒስትሪ በጣም በብዙ መንፈሳዊ እና እንደ ሰውም የተሰራውበት ቦታ መሆኑን መናገር ፈልጋለሁ። ምክንያቱም ጋዮስ ሚኒስትሪ ውስጥ ከተጀመረ ጀምሮ ከ2009 ዓመተ ምህረት ጀምሮ ስካፈል ነበርና በእነዚህ ጊዜያቶች ውስጥ እግዚአብሔር በጣም ብዙ ነገር ኢንቨስት አድርጎብኛል። በጣም ብዙ አይነት ቲዮሎጂካል ኮንተንት ያላቸውን ትምህርቶች ለአካዳሚክ ኤክሰለንስ የሚረዱ ደግሞ እንዴት ሆነን ከሰዎች ጋራ በመግባባት መኖር እንደምንችል በጣም የሚያስረዱ በጣም ብዙ መንፈሳዊ ትምህርቶችን ተምረናል እና ከዛም ደግሞ በተጨማሪ እግዚአብሔር ድል ሰጥቶን በጣም ትልልቅ በመንግስት ስልጣን ላይ ያሉ በጣም በብዙ ኃላፊነት ላይ ያሉ ሰዎች በጣም ብዙ ላይፍ ኤክስፒሪየንስ ያላቸው ሰዎች መተው አስተምረውን ከነርሱ سنማር ነበርና ከዛ በተጨማሪም ደግሞ የምናገለግልበት የተለያየ እድል ነበርን። በዝማሬ እናገለግል ነበር፣ በድራማና ስነ ጽሑፍ እናገለግል ነበር፣ በሙዚቃ ደግሞ የሚሰለጥኑ ሰዎች ነበሩና እኔ በግሌ በድራማና ስነ ጽሑፍ ቲም ውስጥ በውስጥ የነበረውን ጸጋ እንዳወጣ እግዚአብሔር በብዙ የረዳኝ ስፍራ ነውና ጋዮስ ሚኒስትሪ በጣም በብዙ ረድቶኛል ብዬ አስባለሁኝ። በቅድሚያ እንኳን ለ7ኛ አመት በሰላም አደረሳችሁ ማለት ፈልጋለሁኝ። እግዚአብሔር ይመስገን 7 አመታት እንዲሁ እግዚአብሔር የ7 አመት እድሜ ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ቢሆን ብዬ የማስበው ነገር ምንድነው እንደ ጋዮስ ሚኒስትሪ ማዕከላት እንዳሉ አውቃለሁኝ በተለያየ ቦታ ላይ። አሁንም ደግሞ እንዲሰፉ ፈልጋለሁ። እግዚአብሔር እድል ይሰጠን የወጣት ማዕከላት ይልሉ በጣም በበረከታ ቦታ ላይ የወጣት ማዕከላት ይሉምና አሁንም እግዚአብሔር ድል ቢሰጠን የተለያየ ቦታ ላይ ቢከፈት ብዬ አስባለሁኝ። አዲስ አበባም ውስጥ የተለያየ ቦታ ላይ አለ። አዲስ አበባም ላይ ቢሰፉና ለወጣቶች ተደራሽ ቢሆን ብዬ አስባለሁ። እግዚአብሔር ይረዳናል። አመሰግናለሁ።